ሶራም በሆቴል በሁለንተናዊ አገልግሎቱ ደንበኞቹን ማስደሰቱ መለያው ነው። ጣራ ግድግዳው በባህላዊ ቁሳቁስ በታሪካዊ ቅርሳ ቅርስ የተንቆጠቆጠው ልዩ የባህል አዳራሽ ከምግብ መጠጡ በተጨማሪ ምርጥ የባህል ሙዚቃ ምሽት በድራማዊ ትርኢት ያቀርብልዎታል። ለሰርግ ለስብሰባ ለልዩ ዝግጅት ደረጃቸውን የጠበቁ አዳራሾች ጂምናዚየም ሳውና ስቲም ሞሮኮ ባዝና የውበት ሳሎኖች ለሴቶችም ለወንዶችም ለየብቻ ሶራምባ እነሆ አሁን ደግሞ በመጨረሻው ፎቅ ሰገነቱ ላይ አስደሳች የዋና ስፍራ ስራ ጀምሯል። በደንበኞች ሲጠበቅ የነበረው በስፋት የተንጣለለ ስዊሚንግ ፑል በማስተዋወቂያ ዋጋ ይምጡ ንጹህ አየር ማጉ መንፈሶን ያድሶ አድራሻ 0 ኪሎ ሜትር ከምኒልክ አደባባይ ከፍ ብሎ አዲስ አበባ ከዚህ ቅርብ ናት ሶራምባ ሆቴል